ጉዳዩ በእርቅ ሊፈታ ነው በማለት ቤተክርስቲያኒቱን የማይወክሉ ሀሳቦች ስተላለፉ ተመልክተናል። ይሄ የማይመስል ነው፣ የኢትዮጵያ መንግስት የማይስማማበት ነው። ይሄ ነገር በትክክል መስተካከል ይኖርበታል። እኛ ማንም አካል ይሁን ማንም ያስጨርስልን፣ ማንም ያደራደር፣ የምንፈልገው የታጠረው አጥር ይፈርስ ነው። ህጋዊ በሆነ መንገድ ሳይሆን በጉልበት በመቀማት ለአንድ ግለሰብ ያስተላለፉት ካርታ ሁሉ ሰርተው የሰጡበት ማስረጃ ነው። እንግዲህ ያገኘ ነው የተቀማ በድረሱልን ሲቃ ስለ ፍትህና ርትህ የሚቃትተው ይህ ሁሉ እውነተኛ ጩኸት የተቀማ ነው። ህግ ባለበት ሀገር ህገ ወጥነት ጥሶ ሲወጣ ሐሰት ነግሳ እውነት ስትሸፈን ማን ዝም ይላል? የመጨረሻውን መፍትሄ አግኝተን በይፋ እስከምናሳውቅ ድረስ ድምፃችሁን በማሰማት ረገድ አጠናክራችሁ እንድትቀጥሉ እያሳሰብን፣ አንዳንድ ማህበራዊ ሚዲያዎች ላይ ጉዳዩ በእርቅ ሊፈታ ነው በማለት ቤተክርስቲያኒቱን የማይወክሉ ሀሳቦች ስተላለፉ ተመልክተናል። እኛ ማንም አካል ይሁን ማንም ያስጨርስልን፣ ማንም ያደራድር፣ የምንፈልገው የታጠረው አጥር ይፈርስ ነው። የተገፈፈው ህገ መንግስታዊ መፍታችን ይመለስልን፣ የታጠረው አጥር ይፍረስ። ከዛ በኋላ ለጠየቅነው ጥያቄ ህጋዊ ምላሽ የሚሰጠን አካል ከመጣ በየትኛውም አቅጣጫ ልንስማማ እንችላለን። ያ ባልሆነበት ሁኔታ ግን አጥር ታጥሮ ግቢው ተወርሶ ተወግሮ ተደፍሮ የሚደረግ ድርድር የለም ማለት ነው። ለ35 ዓመት የተኖረበት የተሰራበት ብዙ ዴቨሎፕመንት ብዙ ልማት የተሰራበት ዛሬ ምን አይነት ልማት ሊሰሩበት መጥቶ በኃይል በጉልበት ይህንን ይወስዱታል። ይሄ የማይመስል ነው። የኢትዮጵያ መንግስት የማይስማማበት ነው። ይሄ ነገር በትክክል መስተካከል ይኖርበታል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከተመሰረተችበት ከ1920 ዓ.ም ጀምሮ ከመንፈሳዊ እንቅስቃሴው አንጻር ድቅድቁን ጨለማ በወንጌል ብርሃን እየገለጠች እዚህ ደርሳለች። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የተመሰረተችው በ1920 ዓመተ ምሕረት ነው። እንግዲህ አሁን 96 ዓመት ሆኗታል ማለት ነው ከተመሰረተች። በእነዚህ በ96 ዓመታት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወንጌል አገልግሎትን በስፋት በሁሉም የሀገራችን ክልሎች እንዲሁም ከሀገርም ውጪ በተለያዩ ሀገራት እያገለገለች ያለች ቤተ ክርስቲያን ነች። ከወንጌል አገልግሎቷ ጎን ለጎን ቤተ ክርስቲያናችን በልማትም ብዙ አስተዋጽኦ ለሀገር አድርጋለች። ሁለንተናዊ አገልግሎት ነው ቃለ ሕይወት ቤተ ክርስቲያን የምትሰጠው እና በዚህ በሁለንተናዊ አገልግሎት ከመጀመሪያ ጀምሮ ሰዎችን ፊደል በማስቆጠር ንባብ እንዲማሩ በማድረግ ትምህርት ቤቶችን በመክፈት ጀምሮ በተለያዩ የልማት ስራዎች አገሪቱን በምድራችን እያገለገለች ያለች ቤተ ክርስቲያን ነች። በአሁን ጊዜ ከ12,000 በላይ አጥቢያዎች ያሏት ምእመኑም ከ12 ሚሊዮን በላይ የሆነ ምእመን ያላት ቤተ ክርስቲያን ነች። ከመንፈሳዊ ጉዞ አንጻርም ለዘመናት በድህነት አረንቋ ውስጥ ተዘፍቆ የኖረውን ማህበረሰብ ሕይወቱን ለመቀየር ዘርፈ ብዙ የልማት እንቅስቃሴ ያካሂዳለች። ትምህርት ቤቶችን በመገንባት ንጹህ የመጠጥ ውሃ አቅርቦትን በማሳለጥ በአቅም ግንባታ በስነ ተዋልዶና ጤና በበጋ መንገዶች ጠረጋ ወላጆቻቸውን ያጡ ህፃናትን በማሳደግና በሌሎች እልቁ መሳፍርት የሰብአዊ ስራዎቿ አገርና ወገንን እያገለገለች ለ96 ዓመታት ዘልቃለች። እንግዲህ በልማት አገልግሎቱ ከመንፈሳዊ አገልግሎት ጎን ለጎን ቅድም እንዳልኩት በትምህርት፣ በጤና፣ በድርቅ እና በጊዜያዊ ተፈጥሯዊ ጉዳት ላይ በደረሱ ያሉ ወገኖችን በመርዳት የከርሰ ምድር ውሃ ቁፋሮ ምንጭ በማጎልበት እና በጤና በኤች አይ ቪ ኤድስ
በልጆች እድገት በመሳሰሉት እስከዛሬ ብዙ አስተዋጽኦ ስታርግ የቆየች ነች። ይሁንና ቤተ ክርስቲያኒቱ በበጎ አድራጎቶቿ ልክ ተገቢው ክብርና ዕውቅና አልሰጣትም። ለዚህ ማሳያው ደግሞ በቅርቡ በኩሪፍቱ ማዕከል ይዞታዋ ላይ ያጋጠማት ክህደት ነው። አዎ፣ በእርግጥ ቤተ ክርስቲያን በጠራራ ፀሐይ ትቅዳለች። ቤተ ክርስቲያኒቱ የኩሪፍቱ ማዕከል የይዞታ ባለቤትነት ማረጋገጫ ያላት ሕጋዊ አካል ናት። እንግዲህ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አሁን እየተከራከረችበት ያለችው ንብረት ወይም ፕሮፐርቲ በአንድ በኩል ይዞታ ነው፣ በሌላ በኩል ደግሞ እዛ ላይ ያሰፈረቻቸው ንብረቶች ናቸው። ተጠቅቶብኛል፣ አላግባብ እየተወሰዱብኝ ነው፣ የውድን እየፈረሱብኝ ነው የምትላቸው ንብረቶች እነኚህ ናቸው። መሬት ወይም ይዞታን በተመለከተ ያው በኢትዮጵያ ሕግ እንደ ፓብሊክ ዶሜን ወይም እንደ ህዝባዊ ሀብት ነው የሚታየው። ህዝባዊ ሀብት የሚገኝባቸው በኢትዮጵያ ሕግ ህዝባዊ ሀብት የሚገኝባቸው ሶስት መስፈርቶች አሉ። አንደኛው በሕግ ነው። ሁለተኛው በፍርድ ነው። ሶስተኛው ደግሞ በውል ነው፣ ውል መነሻ በማድረግ ነው። ኢትዮጵያ ቃለ ሕይወት ቤተክርስቲያን በኩሩፍቱ የሚገኘውን ይዞታዋን እነኝን ሁሉ መስፈርቶች በሟሉ መልኩ ያገኘች ቤተክርስቲያን ነች። አንዱ ለአገልግሎት ጥሩ ቦታ ይሆናል ተብሎ የታሰበው በቢሾፍቱ በቀድሞ ደብረ ዘይት የሚባለው በቢሾፍቱ ከተማ ኩሪፍቱ ሐይቅ አካባቢ ያለ ቦታ ነው። በ1980 ዓ ም የቤተ ክርስቲያን መሪዎች በዚያን ጊዜ የነበሩ መሪዎች እና እንዲሁም ሚስዮናውያን ያንን የኩሪፍቱ አካባቢውን በተመለከቱ ጊዜ ያዩት ነገር ቦታው ደረቅ ነው፣ ምድረ በዳ የሚመስል ነው፣ ሐይቁም በጎርፍ የተሰራ ነው እንጂ ናቹራል ሐይቅ አልነበረም። ያ አካባቢ መልማት እንደሚችል በዛ አካባቢ ጥሩ እርሻ ማረስ እንደሚቻል አካባቢውን መርዳት እንደሚቻል የሰዎችን ሕይወት መለወጥ እንደሚቻል በዛን ጊዜ የነበሩ አባቶች ዶክተር ሙላቱ ባፋ፣ በዛን ጊዜ ዋና ጸሐፊ ነበሩ አቶ ጥላሁን ኃይሌ፣ እንዲሁም ደግሞ ከኤስአይኤም ሚስተር ብሩስ ቦንድ የሚባሉ ሰው እነሱ በነበሩበት አባቶች በነበሩበት ጊዜ ነው ለመንግስት ጥያቄ አቅርበው ያንን ቦታ ለማልማት በጠየቁ ጊዜ በወቅቱ የህፃናት ኮሚሽን በኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ህፃናት ኮሚሽን የሚባል ነበርና ያ የህፃናት ኮሚሽን በደብዳቤ ይሄ ቦታ እንዲሰጠን ያደረጉበት በዛን ዘመን ነው። ህዳር 5 1981 ነው ያ ደብዳቤ የተጻፈው። እዚህ ላይ ማየት ትችላላችሁ። እና በዛን ጊዜ 500,000 ካሬ ያህል ቤተ ክርስቲያን እንድትረከብና በዛ ቦታ ላይ ህፃናት ማሳደጊያ ተቋም፣ ትምህርት ቤት፣ ክሊኒክ፣ መዋለ ህፃናት፣ የሙያ ማሰልጠኛ ማዕከሎች፣ ሌሎችንም በማቋቋም አሳዳጊና ሰብሳቢ ያጡ ህፃናትን አሰባስባ መሰረታዊ አገልግሎት እንድትሰጥ ተብሎ በዛ ደብዳቤ ነው እንግዲህ የተሰጠው። በህጋዊ አግባብ በአንድ ኮሚሽን በኮሚሽነር ደረጃ ደብዳቤ ተጽፎላት ያው በፌደራል መንግስቱ በወቅቱ በነበረው በዛ አግባብ ነው መሬቱን የተረከበችው እንጂ ዝም ብላ አሁን እንዲህ እንደሚናፈሰው አይነት ዝም ብለን ከልለን የያዝነው ቦታ ሳይሆን ቦታው የ35 ዓመት ታሪክ ያለው ቦታ በሰነድ የተደገፈ ነው። የአንድ ህጋዊ ይዞታ ባለቤትነት የሚረጋግጠው ባለቤት ነኝ ባዩ አካል ባሉት ህጋዊ ሰነዶች ልክ መሆኑ አያነጋግርም። ከዚህ አንጻር ቤተ ክርስቲያናችን በማያሻማ መልኩ የይዞታ ባለቤትነቷን የሚያረጋግጡ ህጋዊ ሰነዶችን ሁሉ ማሟላቷን እንድብ ይለዋል። ቦታውን ቃለ ሕይወት ቤተ ክርስቲያን ተረከበች እና ስትረከብ በኩሪፍቱ ቅድም እንደተባለው 15 ያህል ካሬ ነው። እንግዲያ እዚህ ላይ እንደምታዩት ለቤተ ክርስቲያን ተብሎ 28,846፣ ለክሊኒክ
7452 ለርሻ 77922 ለጫካ ደን እንዲሸፈን 86822 ለግር መንገድ የሚሆን ለገስታውስ እና ደግሞ ሃይቁና ሃይቁ ዙሪያ ያለው ወደ 161000 ለወላጃት ልጆች ማሳደጊያ ዶርሚተሪ መገንቢያ 31000 ለቢሮዎች እና ለቴክኒካል ኮሌጅ ማሰልጠኛ ተብሎ እና ለወጣቶች ደግሞ ማሰልጠኛ ተብሎ በድምሩ እንግዲህ ወደ 500000 ያህል ካሬ ነው ያኔ ተረከበችው። እዚህ ላይ ሳይት ፕላኑ ማየት ይችላልላችሁ። አሁን ልክ ሳይት ፕላኑ ላይ እንደምታዩት አሁን ያለው መንገድና በኋላ በኩል ደግሞ ወደ ኩሪፍቱ ሪዞርት የሚሄደው መንገድ ያ ቦታው በሙሉ በዚህ በሳይት ፕላን እንደተሰጠ እዚህ ላይ ማየት እንችላለን። እንዴ ከዛ በኋላ የሆነው ነገር ስናይ በሙሉ በመሬቱ ሙሉ ግብር መክፈል እንዳለብን ሲነገረን ቤተክርስቲያን በዛን ጊዜ ሁሉም ግብር መገበር ያለብን አይደለም ምክንያቱም እዛ ቦታ ላይ ቤተክርስቲያን አጥቢያ አለ አጥቢያ ወደ 28000 ካሬ ያህል ይዟል ክሊኒክ አለ ወደ 7000 ያህል ቦታ ይዟል እንደገና ደግሞ የልጆች ማሳደጊያ አለ። እነዚህ ሶስቱ ቦታዎች 31000 ካሬው ያህል የልጆች ማሳደጊያ ነው። እነዚህ በደንቡ መሰረት ከታክስ ውጪ መሆን አለ ከግብር ውጪ መሆን አለባቸው። በቀረው ግን ግብር እንኳን بنከፍል ሚል ሐሳብ ተነስተው በነበረበት ጊዜ በዛን ዘመን የነበረው ካቢኔ የቢሾፍቱ ከተማ ካቢኔ የወሰነው ውሳኔ አለ በ2003 ዓመተ ምህረት እና የወሰነው ውሳኔ ከመንግስት ግብር ውጪ ሊሆን የሚችል የቤተ ክርስቲያኒቱ ቦታ አምልኮ የሚደረግበት የክሊኒኩ ቦታ ወላጅ አልባ የሆኑ ህፃናት መዋያ ተለይቶ ሳይት ፕላን ብቻ ተዘጋጅቶ ተሰጥቶ የመሬት አስተዳደር በወጣው መስፈርት እንዲፈጸም በሌላ በኩል በውሃ የተያዘው ደግሞ ወደ 160 8000 ያህል እሱ ደግሞ ያው በመንግስት በሚያወጣው መመሪያ መሰረት ብቻ እንደሚለማ በቀረው በኩል የቀረው መሬት ግን በካርታ ተሰርቶ ሌሎቹ በሳይት ፕላን ሶስቱ ቦታዎች የቀረው ግን በካርታ እንዲሰጣቸው ተብሎ ወደ 286000 ያህል በካርታ ሲሰጠን የቀረው 28846ቱ ለቤተ ክርስቲያን ለክሊኒክ 7452 እንዲሁም ደግሞ ለህፃናት ማሳደጊያ 31000 ተብሎ እዚህ ላይ እንደምታዩት ካርታው 286000ን ይዛል። የቀሩት ሶስቱ ቦታዎች ደግሞ እነዚህ በሳይት ፕላን ተሰጡ። ስለዚህ እነዚህ በሳይት ፕላን ቢሰጡም እንኳን በይዞታ የቃሊዮት እንደሆኑ የሚያረጋግጡ ማስረጃዎች አሉን። ለምሳሌ ይሄ አሁን ከኛ የተነጠቀው የናንተ አይደለም ሚል አይነት ሐሳብ ነው እየተሰጠ ያለው ግን የቤተክርስቲያኑ ማምልኮም በሳይት ፕላን የተሰጠን የክሊኒኩም ቦታ በሳይት ፕላን የተሰጠን ስለዚህ ግብር ምን ከፍልበትና ማን ከፍልበትን የለየ እንጂ ባለቤት አይደላችሁም ብለ ለመንግስት ለሌላ ያስረከብነው የተወሰደ ቦታ እንዳልሆነ ማየት እንችላለን። ይሄ ደግሞ ጠበቃችንም በህግ ውቀትም ማስረዳት ምን ይችላል ጉዳይ ነው። ይሁንና ይሄ ሁሉ ሀቅ በአደባባይ ተክሎ ፍትህ ተገምድሎና ተዛብቶ ቤተክርስቲያን ሰሚያጣ ጩኸት በመጮህ ላይ ትገኛለች። አው ቤተክርስቲያን ጩኸቷ ተቀምቷል። Ahora tú me has salido a morir de ella. Acá no rafuda tú la fin. Acá no rafuda tú la fin.
አያንቱኔ ሳታመካኝ ብላኝ እንዲሉ ህገወጥ የዙታን ተቃዊ ተካሄደው በቦታው ላይ በቂልማት ባለመካሄዱ መሆኑን በመግለጽ የቢሾፍቱ ከተማ አስተዳደር ውሃ የማይቋጥር ሙግት ያቀርባል። ዝም ተብሎ ወይም ለግለሰብ ደረጃ የሚሰጥበት አካሄድ የለም። ኖርማሊ ኢንቨስትመንት ፓርቲኩላሪ ለኢንቨስትመንት ስራ ቦታ የሚሰጣቸው በክልሉ ኢንቨስትመንት ቦርድ እንግዲህ ተሰጥቷል ወይ ሰልተሰጠም የሚለው ነገር እንደተጠበቀ ሆኖ የክልሉ ኢንቨስትመንት ቦርድ አሁን ባለው አሰራር ደረጃ ከየትኛውም ጭቅጭቅ ነፃ የሆነ ይገባኛል ጥያቄ የማይነሳባቸው ቦታዎችን ላይ ነው ኢንቨስተር የሚሰጠው። ይሄንን ደግሞ ይሄ ቦታ ጭቅጭቅ የለበትም ነፃ ነው በኔ ይዞታ ስር ነው የሚገኘው ለማንም ሶስተኛ ወገን ቃልዮትን ጨምሮ አልተሰጠም በሚል ሪፖርት ከቀረበላቸው ነው ኢንቨስትመንት ቦርድ ለኢንቨስተር ሊወስን የሚችለው። ለመሆኑ ይህ አይነቱ ልብ የሚፈርደው ስራ ልማት ነው ወይስ ጥፋት? ወላጆች ህጻናትን አሳድገው ለቁም ነገር ማብቃት፣ ንብ ማነብ፣ ዶሮ እርባታ፣ የደን ያትክልትና ፍራፍሬ፣ የአካባቢው በተጽዋትና የብዛ ህይወት ሚዛንን በመጠበቅ የቀየውን ስነ ምህዳር ማጎልበት እውን ጥፋት ነው? እንቀጥል። እነዚህን ደረጃቸውን የተበቁ መሰረተ ልማቶች የዘረጋው ማን ነው? ለአመታት በዘለቀ አገልግሎት ከሱስ የጸዳና በስነ ምግባር የታነጸ ትውልድ ለማፍራት የታተረውስ ማን ነው? ልብ ያለው ልብ ይሏል። ይህ ሁሉ ሀቅ ተክዶ ቤተ ክርስቲያን የተቀማ ጩኸቷን ቀጥላለች። ወንጌላውያን አማኞች ለመብታችን በአንድነት መቆም አለብን። እኛ አገር ማልማት ነው አጀንዳችን። ምድርን በሰላማዊ ወንጌል ወንጌል ሰላም ነው ወንጌልን በሰላም መስበክ ነው። ከዛ መሰረተ ልማት የመንግስትን የልማት እንቅስቃሴዎች ማገዝ ነው። ከዚህ ውጪ ምድር ላይ ምን ኖርበት ምንም እንትን የለንም። ሁላችንም ለለት እንጀራ ሰርተን እናወራለን። እንደማንኛውም ሰው መንፈሳዊ ወንጌል እንሰራለን። ሁለንተናዊ ልማት መንግስትን እናገዛለን። እንደዚህ ስንሆን ሰላማዊ ዜጎች መሆናችን ታውቆ በሰላም ወተን የምንገባ ሌሎች ሰላም እንዲሆኑ አገር ሰላም እንዲሆን መንግስት ሰላም እንዲሆን የምንጸልይ መሆናችን ታውቆ እነት የሚገባን ክብርና ጥበቃ ሊደረግልን ይገባል። ግዴታ ያሲጣስ ለወንጌላውያን አማኞች ማስተላልፈው ነገር ያሲጣስ በሰበክ ነው የሰላም ወንጌል መስመር ለሰላም በሰላማዊ መንገድ መታገላለን። ግዴታ መብታችንን ማስከበር ይጠበቅብን። ኦፍኮርስ አንድ ላይ መቆም አለብን። የኔ ቤተ እምነት እስኪነካ አልጠበቅም። ቤተ ክርስቲያን ግቢ ውስጥ ገብቶ ተጠራው አጥር ፈርሶ ህገ መንግስታዊ መፍታችን ተከብሮልን የህዝብ ጩኸት ዋጋ ተሰጥቶት ምላሽ እስክናገኝ ድረስ ወንጌል አማኞች በመላ አገሪቱ ያለን በመላው ዓለም የሚገኙ ወንጌል አማኞች በየቀኑ ድምጻችን የማሰማት ሂደቱ ይቀጥላል። ይህ ጉዳይ እንደቀላል ሊታይ አይገባም ብለን መጀመሪያ ተናግረናል። እንደቀላል ሊታይ አይገባም ስንል
እንደ ቀላል ካዩት ዋጋ ያስከፍላቸዋል ማለት ነው። የቢሾፍቱ ከተማ አስተዳደር በምንም ማለት መስፈርት ምናልባትም በጎጥ አከድ ካልሆነ በስተቀር ሞግቶ ሊረታ ባይችልም፣ አሁን ግን ፍርድ ተገምጥሎ ፍትህና ርትህ ጎድሎ የቤተ ክርስቲያን ህጋዊ ዞታ ለግለሰብ ተሰጥቷል። እኛ አሁን ያለው ፍርድ ቤት በመስራቅ ሸዋ ቢሾፍቱ የሚገኝ ፍርድ ቤት አቅርበን ሁከት ይወገድ ተብሎ አሁን እንቅስቃሴ ቆሞ ያለበት ሁኔታ ነው ያለው። አሁን ሌላ ስራ እየተሰራ አይደለም። ግን ግቢያችን አሁንም ተወርሶ ተደፍሮ አጥር ታጥሮ ወደ 20000 ካሬ ሜትር ከኛ መሬት ላይ ተቆርሶ እንደተሰጠን ያየ ነው። ከዚህ በፍርድ ቤት ክሱ የተረዳ ነው። እዚህ ላይ እንደምታዩት በእኛ ይዞታ ላይ ያለ መሬት 20000 ካሬ ሜትር ተቆርጦ ለግለሰብ እንደተሰጠ፣ ሌላ ሪዞርት እንዲሰራ ቦታው እንደተሰጠ ማስረጃ አግኝተናል። ለመሆኑ የኩሪፍቱ ከተማ አስተዳደርን የይዞታ ነጠቃ እጅግ የተሳሳተ ውሳኔና እርምጃ የሚያደርገው ምንድን ነው? ጥሬ ሀቁን ከባለሙያ አንደበት እንስማ። አሁን የቢሾፍቱ ቃለ ሕይወት ውስጥ ብትገባ ገስታውስ ውስጥ የሚጸልዩ ለሳምንታት የተከራዩ እዛ ውስጥ የሚኖሩ ክርስቲያኖችን ነው የምታገኛቸው። ለዛውም ደግሞ በጣም ዝቅተኛ በሆነ ክፍያ ማለት የምጠቀሙበት ነው። ይህ አሁን ስፒሪቹዋል ዴቨሎፕመንቱ ስራ ይሰራበት። ምናልባት ቁሳዊ ዴቨሎፕመንት ወይም ከሆነም ደግሞ ቤተክርስቲያኒቱ አሰርታለች። ምን ነገር መስራት ነበረባት የምለውን ነገር የከተማ መሬትን በከተማው መሪ ፕላን ወይም ማስተር ፕላን ላይ ቆመ ነው የምሰራው። ኢትዮጵያ ቃለ ሕይወት ቤተክርስቲያን ንብረቱን በምትረከብበት ጊዜ ወደ 9 አንኳር ሳይት ፕላኖች ተለይቶ ነው የተሰጠ የምሰራባቸው ስራዎች። እነኛ ስራዎች ስፔሲፊካሊ ተለይቶ ተሰርቷል። ለምሳሌ ለአግሪ ፎረስትሪ አግሪካልቸራል ፐርፐስ ይሰራበት ተብሎ በመንግስት ዕውቅና ተሰጥቶ ይሄንን ብቻ ነው መስራት ያለበት ተብሎ የተሰጣ ቦታ አለ። እዚህ ላይ ህንፃ መገንባት አይችልም ቤተክርስቲያኑ። ማስተር ፕላኑ ተቀይሮ ተሻሽሎ ይሄንን ነገር መስራት አለበት ካልተባለ በስተቀር ለሆርቲካልቸር አገልግሎት ተብሎ ይሄንን መስራት አለበት የተባለ ለማለ ህፃናት ለኦርፋን ዴቨሎፕመንት ተብሎ ይሰራል የተባሉ ቦታዎች አሉ። በተጨማሪም እንደዚህ ለቮኬሽናል የሆነ ትሬኒንግ ተሰጥቶ ሰዎችን አስተምሮ በሀገሪቷ ላይ ብቁ ዜጋ አድርጎ የማሰማራት ስራ ተብሎ ስፔሲፊካሊ በካሬ ሜትር ተለይቶ በሳይት ፍቃድ የተሰጣት ቦታ አለ። ይሄ ቦታ ላይ በዛን ጊዜ በተሰጠው ዲዛይን መሰረት ሁሉም ነገር ተሰርቷል። ሰሞኑን እኮ ስፈርስ የነበረው ከላይ ቆርቆሮ ሲነቅሉ የነበረው ምናልባት አይታቸው እንደሆነ ማሰበው የዜና ሽፋን ሰጥተው የዜና ሽፋን ተሰጥቶት ያየሁት ነገር በዚህ ምክንያት በዚህ ዲዛይን መሰረት የተሰራ ቦታ አንዱ ሱር። ምናልባት የቢሾፍቱ ከተማ አስተዳደር ለማለት የፈለገው አሁን በተሻሻለው ማስተር ፕላን አልተሰራም የሚል ከሆነ እሱ ሌላ ነገር ነው። አሁን በተሻሻለው ማስተር ፕላን መሰራት አለበት። አዎ ከተማው ማደግ አለበት፣ የማስተር ፕላኑን ጠብቆ መሰራት አለበት። ያንን ማስተር ፕላን ግን የከተማው አስተዳደር ነው። ለምሳሌ የቢሾፍቱ ከተማ አስተዳደር እዛ ሀይቅ ዳርቻ ያሉት ማስተር ፕላኖች በተለያዩ ጊዜ ይቀየራሉ። ቤተክርስቲያኒቷ ስራ ሲጀምር ለገስት ሃውስ ፐርፐስ እንደዚህ አይነት ዲዛይን ቤቶች መሰራት አለባቸው ተብሎ የተቀመጡ የቤቶች የሚሰሩ ቤቶችን መጠን ተለይቶ በተቀመጠው መሰረት ነው ኢትዮጵያ ቃለ ሕይወት ቤተክርስቲያን እዛ ላይ አሁን ሀይቁ ዙሪያ ያሉ ፕሮጀክቶች የተሰሩት። ሁለተኛ መሰራት አለበት ከተባለ ይሄንን ነገር ስራ ህዝቡ እኮ ከተማው በየቀኑ የሚቀያየረውን ማስተር ፕላን ያውቃል። ማስተር ፕላኑ ተቀይሮ ከሆነ የከተማው አስተዳደር ነው አናውንስ አድርጎ ለህዝቡ ይሄ አካባቢ በዚህ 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 ዲዛይን ተቀይሯል፣ መሪ ፕላኑ ተቀይሯል፣ በዚህ መሰረት መስራት አለባቸው ብሎ ማሳወቅና በዛ መሰረት እንዲሰሩ፣ የማይሰሩ ከሆነ ደግሞ ለምሰራው አካል እንሰጣለን ብሎ ስፔሲፊካሊ በህግ የተቀመጡ የጊዜ ገደቦች ስለተቀመጡ በዛ ሁኔታ ነው መከድ የነበረበትና እነኛ ነገሮች አልተደረጉም። ቤተክርስቲያን ከዛ ውጪ ቤተክርስቲያኒቷ አላለማችም።
መሬቱ አላግባብ ተቀምጧል እየተመዘገበ ነው የሚለው ነገር አሳማኝ ምክንያት አይደለም። አዎ ጥሪ ሐቁ ይህ ነው። ዛሬም ቤተክርስቲያን ከመንፈሳዊ ሴቶቿ ጋር ባልተጣረሰ መልኩ ያንን ሕጋዊ ይዞታዋን ለማልማት አዲስ ማስተር ፕላን አዘጋጅታ በእንቅስቃሴ ላይ ትገኛለች። ዲዛይኑ ተሰርቷል እና እዛ ቦታ ላይ አሁን በተለይ ከኛ ተቀምጦ ሊወሰድ ያለው ቦታ ላይ ሆቴል አፓርትመንት በሚል በጣም ብዙ እንግዶችን ማስተናገድ የሚችል 3 ብሎክ ያሉት ፎቆችን ለመስራት አስበናል። እንግዲህ አሁን እንደተለመደው በቢሾፍቱም ሆነ በሌሎች ሪዞርት አካባቢዎች ከፍ ያለ ክፍያ የሚጠይቁ እንደሆኑ ይታወቃል። $100 $150 በአንድ ለሊት የሚያስከፍሉ ሆቴሎች እንዳሉ እናውቃለን። እኛ በጣም ብዙ ብር ላላቸው ሰዎች ብቻ እንዲሆን አይደለም እናስበው። እዛ ቦታ ላይ በጣም ብዙ ወጣቶች መጥተው ወንጌልን የሚሰሙበት፣ የሚያርፉበት፣ የሚዝናኑበት፣ የሚጫወቱበት፣ ራሳቸውን የሚያዩበት ቦታ ነው እንዲሆን የምንፈልገውና ደረጃቸውን የጠበቁ ሎጆች ይኖሩናል ያንን ለሚፈልጉ። ነገር ግን በዛ ቦታ ላይ ብዙ ወጣቶች መጥተው ሊያርፉበት ሊማሩበት የሚችሉበት ደግሞ እንደ ዶርሚተሪ ስታይል የሆነ ማደሪያ ቤቶች 3 ብሎኮች እዛ ጋር ይኖሩናል ብለን እናስባለን። ፌዝ ባይ ፌዝ እንሰራው። ሌላ ደግሞ ኳስ ሜዳ ይኖረዋል። ደረጃውን የጠበቀ ሰፊ ኳስ ሜዳ፣ እግር ኳስ የሚጫወቱበት፣ ባስኬትቦል እና ቮሊቦል አይነት ደግሞ ሊጫወቱ የሚችሉበት፣ ሌላ የሙያ የተለያየ ኮርሶችን ሊወስዱ የሚችሉበትን ያካተተ እንዲሆን እንፈልጋለን። ስለዚህ አሁን ለኛ ከኛ ሊቀማ ያለው ቦታ ላይ እኛ ትልቅ ስራ ለመስራት እያሰብን ነው ያለነው እና ራያችን ሰፊ ነው። ለዚህ ደግሞ የገንዘብ ምንጩ የእግዚአብሔር ህዝብ ነው። ባለፈውም ባደረግነው ህዝቡ ተረባርቦ የሚችለውን ያህል አውጥቷል። ወደፊትም ይቀጥላል። ምክንያቱም ለእግዚአብሔር ስራ ለወንጌል ስራ የሚጠቅም ነው ብለን ስለምናስብ ይሄንን አስፋፍተን ለመስራት እናስባለን። ስለዚህ ቃሊዮት በኩሪፍቱ በቢሾፍቱ ብዙ የልማት ስራ እየሰራች እንደመሆኑ አመጣን። ይሄ ስፍራ ለወንጌላውያን አማኞች 35 ሚሊዮን ያህል ለሚገመት ወንጌላውያን አማኝ ትልቅ ያገልግሎት ስፍራ መሆኑን በማሰብ ከቤተክርስቲያን ቀምቶ ለግለሰብ መስጠት በምንም አይነት መመዘኛ ትክክል ነው ብለን አናስብም። ስለዚህ መንግስት በጠቅላይ ሚኒስትር ቢሮ ይሄን ጥናት የቀረበለት አካል ውሳኔ እስከሚሰጥ እንጠብቃለን። የተነጠቀው የተወሰደብን አላግባብ የታጠረው አጥር ፈርሶ ንብረቱ እንዲመለስልን ልናለማ ያለነው እኛ እናለማም ባዶ ይሆን አላልንም። ልናለማ የተዘጋጀን ስለሆንን ያንን እንድናለማ እድል እንዲሰጠን በአክብሮት መጠየቅ እንፈልጋለን። በዚህ አጋጣሚ ስራው ሰፊ ስለሆነ ብዙ ገንዘብ የሚጠይቅ ስለሆነ መላው የወንጌል አማኞች በሙሉ በዚህ ስራ ላይ ከኛ ጋር እንድትሳተፉ አብራችሁን እንድትሰሩ ለእግዚአብሔር ክብር ለቤተክርስቲያን እድገት ለሀገርም እድገት ለአካባቢውም እድገት የሚሆን ትልቅ ስራ ቀድሞ ከሰራ ነው በተሻለ ትልቅ ስራ መስራት ስለምናስብ በዚህ ሁላችሁንም ትብብር እንጠይቃለን። ይሁንና ዛሬም ድረስ ሰሚ ያጣው የተቀማጨው ተቀጥሏል። ቤተክርስቲያን ፍትህን ትሻለች። በአደባባይ የተቀማው ጩኸት በአደባባይ እስኪመለስ ትውልድ ተሻጋሪ ጩኸት መጮሃችንን እንቀጥላለን። እኛ ከሁሉ በላይ ምንጮሆ ወደ እግዚአብሔር ነው። ብዙ ሰው በዚህ ጉዳይ ላይ እየጸለየ ነው።
የመጨረሻ ፍርድ የሚሰጥ እግዚአብሔር እንደሆነ እናውቃለን። እግዚአብሔር ሆይ ደናውቴ በፊትህ ጸልያለሁ። አምላካችን ሆይ አባቶቻችንን ርስት አሳልፈ አትስጥብን። አትስጥብን ጌታ ለምን በብዙ ምህረት ወደ ኢትዮጵያ ቀሪዎች ዘመን በ ወደ መሪዎቹ ዘመን በ ወደ አስተዳደሩ ዘመን በ ወደ ህዝቡ ዘመን በ እግዚአብሔር እውነተኛ ዳኛ ነው። ፊት አይቶ አያዳላም። አሁንም ተስፋችን በርሱ ላይ ነው። ይሁንና ፍትህ እንዲረጋግጥልን እውነት ጥሳ እንድትወጣ ዛሬም ሆነ ነገ የተቀማ ጩኸታችንን መልሰን እንጮኸዋለን። ወደ እኔ ጩህ፣ እኔም መልስልሃለሁ። አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ያለው አምላክ በዙፋኑ ላይ ነው። ኤርምያስ ምዕራፍ 33 ቁጥር 3።